What's up everybody? It's your homie BBOYTOMY33 እንደምናላችሁ እንደምሰነበታችሁ እንግዲህ ተመልሰን በሌላ ቪዲዮ ከች ብለናል። ለዚህ ቻናል አዲስ የሆናችሁ ሰዎች እባካችሁ እኔ ሰለቸኝ በቃ Subscribe አድርጉ ማለት ፈልግኛ Subscribe ማድረግ እንዳረሱ የዚህ ቻናል ቤተሰቦች እንኳን ወደዚህ ቻናል ተመልሳችሁ መጣችሁ ዛሬም እንደተለመደው ዘና ፈታ የሚያርግ ስራ ይዘመተናል አብሬ የመጣሁት ደሞ ሁለት እንግዶች ማምን ኖ አንድ ቤተሰብ ነው ይዤላችሁ የመጣሁት ኑስቲ አስቲ ግባ አረ ግባ ኦየ የቀረጻ ሐሳብ ያበላሻሉ ወዲ አዲስ አመት ነው ይዤላችሁ የመጣሁት ስራ ከዚህ ፊት ብዙ ቆይቷል ቫይን መስራት ተተናል ለበጎ ነው የተው ነው አዎ ፎከስ ያደርግ ነው ዩቲዩብ ላይ ስለሆነ ለበጎ ነው የተው ነው ግን አዎ ለምን ቱቶሪያል አሰጡም ሚል ብዙ ኮሜንት ነበር ድሮ ቫይን ተሰሩ እና ቫይን እንዴት እንደምሰራ ያቢሲና ቫይን እንዴት እንደምሰራ አቤልን ለንከተው ነበር አቤል አልገኝ ብሎ ነው ባቤል ያው ስለተከታ እና ሶስታችን ባቢሲና ቫይን ነው የምሰራው አቢሲና ቫይን ቫይን ሰሩ እንዴት ነው ከአይዲያ እስከ ቀረጻ እስከ ኤዲቲንግ እስከ ካሜራ አንግል እና እንዴት ፖስት እንደምናረጋግጥላት ላይ እንዴት አፍሎ ግን ፖስት ኤዲት ሚሎን ይሄ ደቂቃ ከ10 ደቂቃ ካለፈ ኔክስት ቅዳሜ ፖስት ማረጋው ላይ ታዩታላችሁ እንዴት ኤዲት እንዳረኩት ቫይኑ ማለት ነው እና እንግዲህ ያው ስሮቻችንን ታዩታላችሁ ከጀርባ የሚሰማውን ድምጽ ለበተቻላችሁ መጣን ኢግኖር አድርጉት አሁን እንግዲህ የቫይን እንዴት እንደምንሰራ ከአይዲያ ጀምሮ እናወራለን ይመቻችሁ እንግዲህ ቫይን ስንሰራ ብዙ ጊዜ የመጀመሪያው ዋና ፖይንት ምንድነው አይዲያ ነው አይዲያ ስሰራ እንዴት ነው አንተ ለማንኛውም ምንም ደስ ይበቅ መንገል በመናየው ሰው ሳወራ ምናም ነገር እኔ እንት ነው ማረጋው ስልኬ ሊጽፋል አንየም ስልኬ ላይ ነው ጽፈው በእንትን መጻፍ ይችላልላችሁ አንዳንዴ ደግሞ ስልኬ ሊጠፋባችሁ ለሚችል በደብተርም ጽፍ ትችላላችሁና የመጀመሪያው ዋን ኦፍ ፖይንት እንደዚህ ቫይን ላይ መስራት አይዲያችሁ ሊሆን የሚችለው ደግሞ ግዴታ ፈኒ መሆን የለበትም ምክንያቱም ሁሉም ሰው ቀልድ ሊያስቅ ይችላል ግን ዋን ኦፍ ፖይንት ከሰው ጋር የሚገናኝና ትንሽ ነካም ያደርግ ነገር ወጣቻ ግዴታ አይለኛ ፈኒ ሳይሆን ሰውን ካስባለን በቂ ነው በቃ አሳቃችሁኮ እና ላይክ የመጀመሪያው አይዲያ ስታስቡ ማሰብ ያለባችሁ ነገር ቢኖር በዙሪያችሁ ላይ ከሰው ጋር እንዴት ሪሌተብል የምትሆኑበት ነገርና ሰው ጋር ቁጭ ሚል ነገር ቢሆን የተሻለ ነው ያው ሰው ሲያስተዋወሰው እንዴት ወይ ደግሞ በዛው ቀን መጻፍና አይጠበቅበት ትንሽ ሐሳቡም አሁን ይማረውትም ያሳውን ጽፋትና ሐሳቡን ማሳስተኛ ነገር ዲቨሎፕ ነገር አረጋው እንዲቢዮንና ብዙ ጊዜ እንዲም ያሳውን ያሰብ እንዲሆን ይችላል ስለ አይ አይምራጭ እንዲያወራ ያሰብ አሁን እኔ አንድ ያሰብኩት አይዲያ አለ ቫይን ግስ ከጀመረን ከሰራን በጣም ስለቆየን በሱ የሚያከለ ነው እና አይዲያው የሚሆነው ምንድነው መጀመሪያ እኔ እና ዳጊ ቁጭ ብለን ያወራን ነው ምናወራው ምንድነው ስለ ቫይን ከሰራንኮ ጠፋው ምናምን ሚላ አወራን ነው ምናወራው ማለት ቫይን ከሰራንኮ ጠፋው ሰው በጣም ኮሜንት ላይ ያስጨነቀኝ ነው ምናምን ስል ዳጊ ይስቅብኛልና የዳጊን አሳሳቅ ታቆታላችሁ ከዛኔ ልጨመርልስል እኔም ኮዲ እሺ ያው ሼር እናረጋ በቃ ዲቨሎፕ እንደረ እንደዚህ ነው አንዱ ሲያወራ ነገር እንደዚህ እንዲህ ብታረጋ ነገር ለማሳየት ያለው እንጂ አቋሉ አይዲያው ከተ ሳሽካብጥ እና ዳጊ እንትን ይለኛል ይስቅብኝና አንተ ደና ስራ እንዳለ ሰው ታወራለህ እንዴ ሰውን እንትን እንደውም ሰውቆ ተግላግልኩ ነበር ለምናም ሲል እንጣላለ ማለት ነው ቀሉ ነገር ካቸው ቀሉ ነገር ካቸው ማለት ቫይን አይ አሰራሩ ነው ችግር የለውም ያን ቫይኑ እኮ ለብቻ አይ ዋንፖይንት እንዲማሩበት እንጂ እንዲስቆ አይደለም እንዲማሩበት ነው እንዲስቆ አይደለም ትላለህ እና ከዳጊ ጋር ልንጣላ እንወጣለን ያው ቫይን ሲናገር ብዙ ጊዜ ላይክ ሴንስ አይሰጥም በጣም ምንም ነው ቫይን ሲወራ ፊልምም እንደዛ ነው ሲኒማቲክ የሆነ አክሽን ሻት እንትን እንወስዳለን ዳጊ በደንብ ይቀጠቅጠኛል ሽባ ያረጋኛል ወርቃለሁ ከዛ የዮሐና ዘፈናለ ስፖንሰር አይደለም ትላለ የዮሐና ዘፈናለ ዋናው አሻግሮ ማየት ነው የሚለውና ሄርሜን እኔ ወድቄ እኔ ገመጣና ተስፋት ትቁረጥሎ እሱን ዘፈን ሲዘፍንልኝ ሞራል ይሆነኝና ተነስቼ ዳጊ ለመታውስል ባንድ ጥፊ ዘረኛል ማለት ነው ድጋሚ አሁን የመጀመሪያው ስቴፕን ጨርሰናል የመጀመሪያው አይዲያ ለነው ሁለተኛ ደግሞ ሎኬሽን አመራረጥ የቱጋቢም ሻይ ይሆን እንመርጣለን ማለት አሁን እንግዲህ ሁለተኛው ስቴፕ ሪደርሳ ሁለተኛው ስቴፕ እንዳልኳችሁ ነው ሎኬሽን አመራረጥ ላይ እንትን ማለት አለባችሁ ፎከስ ማድረግ አለባችሁ ወንበር ካለለ ወይ እንቆማለን ወይ ደግሞ እንደዚህ ደረጃ ካለ ደግሞ ደረጃው ላይ ቁጭ ብለን ማውራት እንጀምራለን ማለት ከዛ ይሄ የመጀመሩ ሲ ነው የምናወራበት ሲል ማለት ነው እንዲስ እናወራ
ከዚህ ነው ተነስተን የመጣያ ሲኑ ደሞ ይሄ ይሆናል የምንጣላበት ሲን ደሞ ተጫቃጭቀን ወደዚህ መተን ነው የምንጣለው እዚህ ውስጥ ነው የሚከቡንና ማለት ነው እና አንድ ሎኬሽን ሁለት ሎኬሽን ነው ያለው ማለት ነው ሲን ከሎኬሽን በስተጨማሪ ደሞ ሶስተኛ የካሜራ አንግል ነው ካሜራ አንግል ወሳኝ ነው ብዙ ጊዜ አሁን ማያቸው ቪዲዮዎች ቫይን ሲሰሩ አንድ አንድ ሰዎች የካሜራ አንግል ላይ ፎከስ ያያረጉም ዝም ብሎ እንዲ ልክ አንዱ ሲያወራ እንዲ ይቀይራል እና እሱ አንዳንዴ ስህተት ነው ፕሮፌሽናል መሆን ሲያውን ስራህን የተሻለ አድርገህ ስትሰራ ላይን ይቀላል ላይን ከቀለለ ደግሞ ቪዲዮን ሰው ቁጭ ብሎ የማየት እድሉ ከፍተኛ ነውና የካሜራ አንግልንም እና ያለን የካሜራ አንግል ምን ነው ቫይኑን አሁን ስንጀምር ነው እና አብዛኛው ጊዜ ላታምኑ ትችላላችሁ መንቀርጸው ግን በስልክ ነው ቫይን ሲሆን በስልክ ነው መንቀርጸው ከስንት አንዴ ነው ካሜራ ምን ተጠቀመው እንጂ አብዛኛው ጊዜ በስልክ ነው አይደለ እንደውም ከቲኒ ስልክ ነው የጀመርነው እና የማጀማመራችን በስልክ ስለሆነም በስልክም ስትሰሩ ይቀላል ካሜራ ብዙ የሚነካኩ ነገሮች ስላሉ ለካሜራ ላይክ የሞር እንደዚህ አድቫንስ ዩቲዩብ ቪዲዮ ወይ ደግሞ ቪዲዮ ክሊፕ ምናምን ሲሆን ነው አብዛኛው ጊዜ የምጠቀመው ግን በስልክ እንዴት የተሻለ ፉቴጅ መቅረጽ ይቻላል የሚለውንም ፕሩቭ እናደርጋለን ማለት ነው ሌላኛው ደግሞ ሳውንድ ነው ሳውንድ ብዙ ጊዜ ችግር ይኖራል እኛ ኖርማሊ አንጠቀም ወይ ቀርጸን ቮይሱን እንድንከታለን አሁን መጠቀም የጀመረው ታንኩ በቅርብ ነው መጠቀም የጀመረው ሳውንድ ግን የቪዲዮ ሞስት 80% ምናምን ሳውንድ ነው ሞስት ኢምፖርታንት እና ቪዲዮውን ያያየው ሳውንዱ ካላማረ ብዙ ጊዜ ደስ አይል ለዛ ነው አብዛኛው እሱ ደሞ እኛ ቤት ሲሰራ እንደዚህ የሚረብሽ ነገር ባክግራውንድ ላይ ልትሰሙ ትችላላችሁ እና እንደዚህ ነገር የሚያጋጥማችሁ መንገድ ላይ ስትሆኑ ነው በተለይ የመኪና ድምጽ ነው እና ዶማ ሲኖር ነው እንጂ ድምጹ እኛ ስንኖር ሄደን እናስቆመዋለን እና ሰራውንዲንጋችሁን መቆጣጠር ካልቻላችሁ ቪዲዮን ቀርጻችሁ በቮይስ ደሞ ኤዲቲንግ ላይ መክተት ትችላላችሁ ግን የአብዛኛው ኢትዮጵያ ፊልም ችግሩ ሳውንድ ላይ ነው ማይገናኝ ሳውንድ ስለሚከተት እናምን እና እሱ ችግራችን ከገና እና አሁን ወደ ቀረጻው እንጀምራለን አራቱ ወሳኝ ነጥቦች እነዚህ ናቸው የሳውንድ የሎኬሽን የካሜራ አንግልና ሳውንድ የአይዲያ አራቱን ቤዝ ዳርጋችሁ መስራት አለባችሁ ሌላ ደግሞ ብዙ ጊዜ ቫይን ላይ ትኩረት ማናረገው ነገር ልብሳችን ነው እንደፈለግን ነው የምንሰራው ቫይን ስለሆነ ነው እንጂ ወደ ሲኒማቲክ ወደ ፊልም ምናምን ሲሆን አይደል ልብስ ማተር ያረጋል ቫይንም ላይ ሲሆን እኔ እንደዚህ አንድ አንድ ዝንጥብትልና ዳሃ ሆነ መስራት አችልም ልብስ ማተር ያረጋል ግን ያው ሲቹዌሽኑ ግን ኖርማል የጓደኝነት ሲን የቤተሰብ ሲን አይነት ስለሆነ ምንም ልብስ ማተር አይደለም ያለ ልብስ ነው ያለ ልብስ አሁን ሙሉን ባክግራውንድ ታዩታላችሁ አቶ ስንቀርጽ ምናምን ይመቻችሁ ካሜራ ዋይድ ነው ካሜራ ዋይድ ሁለታችን ቱሻት ይቀርጻል ከዛ በኋላ የሱ አንተ ማንን አሁን እኔን ስራ መታናንቀው እኔ እንዴት ለፍቼ እንደምሰራ ታውቃለህ ሶስት አንግል ቀርጠናል ወሳኝ አንግሎች ናቸው እዛ ከጮት ጀምሮና ነው ተባታ ምን ነው አንተ ነካ ይወጣልን እኔ ዮናታን ብቅ ብቅ የሚሉበት ሲን እንፈጥራለን ማለት ዳኛ አለ እኔ ዳኛ ከዚህ ብቅ ወር ከዚህ ና ከዚህ ስታ እኔ ቢሲያሳል ይደባደቡ ነው ይደባደቡ ነው ማለት ተከታተለኝ ዳኛል ይደባደቡ አንዴ ይችላል ይችላል ፎሎ ፎሎ ያንተ ወንድ ቆም እና አንጣልና ምረሳና ነው ሰው መጠብቆና አይ ብቻ እንዴ ይላ ወደ ታች አይ አይ ትዝቀር ሰው ኦልሞስት ሁሉም ሲን ያለቀ ነው እና ያውን የመጨረሻው ሲን ላይ ሄርሜን ይዘት መጣ ያ ዮሐና ያልኩት ማለት ነው ዋናው
ባሮ ከን ከሰርታው ቆጨና አሁን ደስ ይያሪው ሰር እንግዲህ ቫይኑን እንዳያችሁት ነው ስንሰራ። ቆይ አንዴ ይውታ ከማሉቀ ፊት እስቲ ይውት ትብና ተሰው አስጨነቀኝ እኮ ኮሜንት ላይ ቫይን መስራት አቆም ክለምን ጠፋ ምናምን ነው እንግዲህ በእናት ወለተ ነው እንደሱ ነው የሚሉ ማንን አስቀህ ታቃላን ምን ነው ፈልገ ነው ለምሳሌ እኔን አስቀኝ አጣቀኝ ሁሌ ምን ነው ቪዲዮ ስሰራ ለምን እንደዚህ ምታረገ አረ ዝም በል ዝም በል ምን ነው ጻፈልገ ነው ምጣላ እና ምጣላ ና ና ና ና ምጣላ ና ዘልጣ ና ይወጣልን ና አኔ ዳኛ ነው ዳኛው ነኝ እንዳያችሁት ነው ስንሰራ እንደዚህ ነው። ሁሉም ሰው እንደኛ ይሰራል ማለት አይደለም። እኛ መስራበት የራሳችን የሆነ መንገድ አለ። ሌሎችም ይሰሩበት የራሳቸው መንገድ አለ። ግን እኛ የተቃኘነው በባቲ ነው እኛ በአምባሰል እና ኤዲቲንጉን እንዳልኳችሁ ነው ደቃ ስለማይበቃ ቀዳሜ ላይ መለቀው ቪዲዮ ላይ እንዴት ኤዲት እንዳደረኩት ቫይኑን በደንብ ፉል ዲቴልስ ከከለር እስከ ኤዲቲንግ እስከ ከት እስከ ሚገባበት ድምጽ እና ያለ ማለት ነውና ተወዱታላችሁ ዘናፈታ ተላላችሁ ያስባሉና የኛን ማለት ፈለግ ይዛችሁ የምትንቀሳቀሱ ሰዎች ፈለግ ፈለግ እና እኛን የምትከተሉ ሰዎች እንግዲህ እስካሁን ቪዲዮ መስራት ላይ ትንሽ ለየት ታደርጋላችሁ ብዬ አስባለሁ። የኛ ስንሰራ እንዲ ነው። እናንተም ሰሩበት መንገር ካለም የራሳችሁ መንገር ነው። ግን ስለተጠየቅን ስለነበር ከዚህ ፊት ለማሳየት ያለው እናንተም ሰሩት ደግሞ ካለ እንደዚህ ዩቲዩብ ላይ ፖስት አድርጉትን እኛም ከእናንተ እንማረው ነገር በቃ። እና ስላያችሁ በጣም እናመሰግናለን። ይሄን ቪዲዮ እንግዲህ እንደተለመደው ላይክ ሼር ኮሜንት ላይ የሚፈልጋችሁን አስተያየት መስጠታችሁን ከረሳችሁ አሁን ነው ደቅ አርጉ። እንዲሁም ሰብስክራይብ አርጉ። ዮናታን በቅርቡ 100,000 ሊገባ ነው ሊቀላቀለን ነው ቢሊየነርስ ጀማት ቢሊየነርስ ጀማ እና በቃ ሰብስክራይብ የዳጊም ፔጅ አለ ዲስክሪፕሽን ላይ አስቀምጥላችኋለሁ። ዳጊም አዲስ ፔጅ አለው እሱንም ገብታችሁ ሰብስክራይብ አርጉ። ኢትዮጵያ ለዘላለም ተሳቂ መቻችሁ